ማወራለሁ። ይኸውልህ ንብረት ይመጣል ይሄዳል። የሚገባው ከሆነ ልጁ ንብረት ይችኛዋን ሴትዮ ናት። ይችኛዋ ሴትዮ ናት ያለችው። ይቺ ሴትዮ ናት ያለችው። ይኸውልህ፣ አዎ፣ ግን አንድ ነገር ልነግርህ፣ ንብረት ይመጣል ይሄዳል። ይሄንን አሁን አውጣውና ላወራ። አዳምጫት አንዴ፣ ይመጣል ይሄዳል። አዳምጫት አዳምጫት። አሁን እኔ ላውራበት እና ስለ እሷ የእሷ አይዲዮሎጂ ነው፣ የኔ አይዲዮሎጂ ደግሞ ሌላ ነው። አሁን የምትሰማኝ ከሆነ ለልጁ ልመልስላት። አንሳት ሴትዮ። እሺ፣ ኦኬ። አሁን እሱ ልጁን ያላወቀው አንድ ነገር አለ። ይሄ 27 ዓመት እንዲያርጋችሁ እንደዚህ ተፈጠረ እንደዚህ ሆነ። ስማ እንጂ ከየት የነበረ የመጣ ገንዘብ? ኢትዮጵያ ነው። ኢትዮጵያ ገንዘብ አላት እንዴ? እስቲ ለዛ ጉራዩ ማን ነው? በእናት የኢትዮጵያ ገንዘብ ከየት እንደመጣ ይንገርህ። ማን ነው ስሙ? ይሄ አሁን ታስሯል የሆነ ጉራጌ ኢንቨስተር ማን ነበር? አላሙዲ ነው ወይስ ማን ነው? ይሄው አሁን ታስሯል። ሪል ስቴት ምናምን የነበረው ከአላሙዲ የበለጠ ሀብታም በጣም የታወቀ ነው። ማን ነው የሚባለው? ይሄ ውጭ ሀገር አሜሪካ የሚኖር የነበረ የአምባሳደር ልጅ ምናምን ነው። ጉራጌ ትልቅ ሰውየው የሆነ ወጣት ነገር የሚመስለው። ኦኬ፣ ያው አዎ፣ ልክ ነሽ፣ አስታውሰዋለሁ። ስለ ኢትዮጵያ ሀብት የእሱን ቪዲዮ ከፍተህ ስማ በልልኝ። ይሄንን እንትን ቢፈርስ እኛ መስራት ያቅተናል እንዴ? ውጭ ያለው ሰው አዋጥቶ እንኳን ይሰራዋል፣ ሰላም ከተፈጠረ በልልኝ። ይሄ ደግሞ የኢትዮጵያ ሀብት ወያኔ በዲፕሎማት በምን እያደረገ ያመጣው ከውጭ የብድርና የእርዳታ ገንዘብ ነው። የኢትዮጵያ ሀብት እንዳይመስልህ 27 ዓመት የነበረው ገንዘብ በልልኝ። እሺ፣ አንተ እንደኔ ጫማ ያለበስክ ነው ለትግራይ የምትቀልባት ብለህ ንገርልኝ። እኛ የምንፈልገው የሰው ምሁር ነው የምንፈልገው እንጂ ምንድን ነው ከአማራ ክልል የሚመጣልን? እኛ ከሁሉም ነገር አለን እኮ። ለምሳሌ ቢያንስ መበረድ እንኳን ሸጠን እንኳን መኖር እንችላለን። ሌላ ነገር አይደለም። እንደው ምንም አገሪቷ ሁመራ ያለው እንትን እስቲ ሂድና ስታቲስቲክ በለው የአማራ ክልል ከውጭ የሚወጣ በነገራችን ላይ እውነት ለመናገር ከኦሮሚያ ነው በደንብ የሚወጣ ወደ ውጭ የሚሸጠው ማለት ነው። ቡና ምናምን ታሪክ ሂድ እወቅና ና ንገረኝ በለው። ኢትዮጵያ እኮ በእርዳታ ነው የምትኖረው። ምንድን ነው ነገሩ? አገር ከሆንኩ እኮ እንደ አገር ማንኛውም የሚሰጥ ነገር እኮ ታገኛለህ እኮ እንደ ማንኛውም አገር። ትግራይ እኮ ብዙ ለህዝብ እኮ ኑ አምጡ እያለች ከአማራ ክልልና ከትግራይ ክልል የሚሰበሰበው ምንድን ነው የሚባለው ይሄ ግብር ነጋዴ የሚከፍሉ ስም እንጡራል ግብር ግብር ታክስ ግብር የሚሰበሰበው እኮ የአማራ ህዝብ ብዛት እያለው የትግራይ ህዝብ የሚበልጥ እኮ ነው የሚያስገባው። ሄድና ይሄን ስታቲስቲክ ለማን ነው የሚያስገባው? ለፌዴራል መንግስት። ለምንድን ነው የሚያስገባው? መጠመጠ የምትለው እንደው ቢመጠመጥ እንኳን እራሳቸው ያመጡ በዲፕሎማት ነው። እንደውም አልመጠመጡም፣ ለኢትዮጵያ ነው የሰሩ። ገንዘብ የኢትዮጵያ ገንዘብ የተሰጠው ኦሮሚያ ላይ ነው ካወቀው፣ ንገርልኝ፣ ንገርልኝ ለዚህ ልጅ። እኛ ደግሞ ረሀብተኞች አይደለንም። እንደው ሰው ጭንቅላት ካለው ይሄ ድንጋይ ዋጋ አለው በልልኝ። ጥርግ በሉ፣ ጥርግ እንላለን። ለምን አንልም? ጥርግ በደንብ አድርገን ነው ጥርግ የምንለው። ወዴት ነው የምትሄዱት? ወዴት ነው የምትሄዱት? ጥርግን እንደውም ይሄ ጥሩ የተናገሩት ልጅቷ ጫማ የሌላቸው እንደ አማራ ክልል ጫማ የማይለብስ የለም እንዴ? ምንድን ነው የምትሉ? ጫማ የሌላቸው ደግሞ አዲስ አበባ ዞር በሉ። ከአዲስ አበባ አዲስ አበባ የኦሮሞ ናት። አታወዳድሪ አትመጭ። እንደኔ እንደውም በመጤነት ከተነሳ እንደኔ አንቺ መጤ ነሽ። አዲስ አበባ ላይ በልልኝ ለልጅ አይ አይመስለኝም። ተይ ቆይ አንዴ፣ ምን ታደርጊያለሽ መሰለኝ በለው። ያገባሽ ማንች ለአማራ ወክለሽ ብቻ ተናገሪ። ይኸውልሽ ኦሮሚያ አንቺ አይደለችም። ቆይ አንዴ በለው። ይኸውልሽ እሱንም አሁን ታሪክ ተሳስተሻል። ምክንያቱም እንዳልሆነ ስለምናውቅ ነው ታሪኩ። ይኸውልሽ ታሪኩን እየሳትሽ ነው። እኛ ውጭ ያለ ነው እንሰራዋለን ድምፅሽ ተቋረጠ። የምትለው ነገር የኢትዮጵያ ገንዘብ መጠመጣችሁት የምትለው ወያኔ በዲፕሎማት ያመጣው ገንዘብ ነው። በቃ ደገምሽው። አሁን ሀሳብሽን አንዴ ገባና ይነግርሻል መልስሽን። ኦኬ።
ጠብቂኛ እንዴ? በቃ ያለው መናገር አልፈልግም። ይስማው ይሄን ንግግር በቃ ይበቃኛ። በነገራችን አንተ ለጋዜጠኝነት ትመቻለህ በለው። እኛ ደግሞ ትግሬዎች በንግግር ሳይሆን ሰርተን ነው የምናሳየው። ከተማ ተይዘዋል ምናምን የሚለው ደግሞ ይሄ ፕሮፓጋንዳ የአብይ አህመድ እሱን ቀቅለህ ብላ በልልኝ። ይኸውልሽ እንግዲህ ራይል ወደ ኋላ ቅድም ተሳጠይቀሽ ወጣሽው። ለማንኛውም እኔ ስናገር አይ ሁላችሁም ነው ሁለታችሁም ኖ ሁለታችሁንም ነው ያልኩት። ካስታወሽ ሁለታችሁም ነው። ለማንኛውም አዳምጪ አንዴ። እንደውም ወያኔ ለምኖ ለማምኖ አዲስ አበባን በሌላት። ይሄ ደግሞ በደንብ አድርገህ የእንትና ማነው ስሙ ይሄ ያልኩ ይሄ ሰውዬ በደንብ አድርገህ የእሱን ቪዲዮ የሰራው ቪዲዮ እንደው ለወያኔ ደግፎ አይደል ለምን እንደምደግፎ የኢትዮጵያ ኢኮኖሚ በምን የተመሰረተ ነው ብሎ የተናገረውን የዚህ ልጅ ቪዲዮ አለ። ማን ስሙን ረሳሁት ማን እንደሆነ። ግድ የለሽ ምንም ችግር የለም። ስለ ኢትዮጵያ ኢኮኖሚ ለማውራት እሱን እዩልኝ በልልኝ። ምንም ችግር የለም። እስቲ አሁን በለው ይገባና ሀሳብ ይሰጣል። ምንም ችግር የለም። ኦኬ ይሄ ምናምን ብለውኛ ጥሩ። እንደውም አንድ ነገር የምፈልገው ይሄንን ሀሳብ ጥሩ ከሁሉም ሀሳብ ፖይንት ጥሩ ያገኘሁት ካንተ ጥርግ በሉ የምትለዋል እሱ አሪፍ ነው። ለማንኛውም ሀሳብ ነው ያው ምልሽ እናየዋለን። ለማንኛውም አንዴ እናመሰግናለን። ራሄል የተማረ እኛ 27 ዓመት ያፈራ ነው የተማረ ደርግ እንዳ ጀብሃ ነኝ የሚለው እነሱን ጠይቋቸው። እነሱ ናቸው ከእኛ ጋር የሚጻረሩት የነበሩት። እኛ የህዝብ ወገን ነበር። የኢትዮጵያ አንድነት ኃይሎች የመንግስቱ ኃይለማርያም አስተዳደር በነበረ ሰዓት ላይ የብሔር፣ የቋንቋ፣ የሃይማኖት ከደቡቡ፣ ከሶማሊያው፣ ከኦሮሞ፣ ከአማራው፣ ከትግሬው፣ ከኤርትራዊው ሳይቀር በመንግስት መዋቅር ደረጃ ኤርትራዊ ነሽ፣ ትግራዊ ነሽ፣ አማራ ነሽ፣ ኦሮሞ ነሽ፣ ጉራጌ ነሽ፣ ሶዶ ምን የሚባል ያሌለ የብሔር አይነት የለም። በደርግ ወታደራዊ መንግስት ውስጥ ሁሉም ለሀገር ፍቅር፣ ሁሉም ኤርትራ የዘመት፣ ሁሉም ጀብሃንና ሻቢያን እና ህዋትን ለማጥፋት እና የማን ችግር ነው ብትሉ የእኛ ችግር ቢያንስ አይደለም። ቢያንስ በታሪክ ላይ እኛ ቀጥተኛና ጥሩ አስተዋጽኦ አድርገናል። ኦኬ የራሄል መግባት ትችያለሽ። አይ ዶንት ሃቭ ኤኒ ሬዚስተንስ መግባት ትችያለሽ። እንዳልኩሽ ይቅርታ ካልሽ ምንም ሌላ ነገር የለንም እኛ እና የእኛ አባቶች ግን የተቻላቸውን ጥረት አድርገዋል። ሰላም ራይ ይቅርታ ስላልሽ ብቻ ነው ይህኛው በጎች ማለቴ። ኦኬ ስለ በጎች ማለቴ ይቅርታ ጠይቃለሁ። አሁን ወደ አርስቴ ልግባ። ሌላ ነገር ሳይሆን በፖለቲካው ሳይሆን ለዛኛው ያልኩት። ኦኬ አሁን ወደ ችግር የለም መብትሽ ነው። እኔ አስገብቼሻለሁ የፈለግሽውን ተናገሪ፣ ግን ሰዎችን አትንኪ እንዳልኩሽ። ግን አንተ ግን ቅድም ደግሞ እኔ ደግሞ የተናገርኩበት እንደዛ ብዬ ለምን እንደሆነ ታውቃለህ? እንትን አልክን ለእኛ አሁን ለምሳሌ ደመ ውሻ አልክን። እኛ እንደውም ልንገርህ አይደለ ፍጹም ብልሃል። የደመ ውሻ ነው ሞት የሚሞቱት ያለው ብልሃል። እኔ አይደለም ያልኩት፣ እኔ አልዋሽም። እነሱን አንቺን አይደለማ የህዋት ባለስልጣኖችን። አሁን ባለስልጣኖችን ስም ስላላቸው ነው። እኔ አሁን ማህበር ውስጥ አታርጊው ማለት አሁን እኔ የትግራይ ማህበረሰብ አንዲት እንዲነካብኝ አልፈልግም። አንቺ ስለሆንሽ አይደለም። ባትኖሪም አልናገርም። ለምን መሰለሽ? የትግርኛ ቋንቋ የሚናገሩ ወታደር ካምፕ ውስጥ ከኔም አባት የእነሱም አባት ጦር ሜዳ ያለ የምወዳቸው አሉ። ቢያንስ አንድ ቤተሰብ ቢያንስ ባለስልጣኖቹን ነው። እኔ ደግሞ ሀሳብ ልናገርበት። እኔ አሁን በአሁኑ ሰዓት እንደ ኢትዮጵያዊነቴ እንደ እኔ ማለት ነው አስተሳሰብ ኦልሬዲ የእኛ ኢትዮጵያዊነት ስሜት የሚለው የነበረ አሁን ታጥቦ ወጥቷል። ከአሁን በኋላ ማለት ነው። እንደገና ደግሞ ስለ ደርግ ስታወራ እኔ ስለ ደርግ እንኳን ደርግ ሲወድቅ እኔ ገና የ8 ዓመት ልጅ ነበርኩኝ። እኔ ብዙም አላውቀው ስለ ደርግ ብዙ አላውቅም። ግን እኔ አስመራ ተወልጄ ያድጌ ወደ ናዝሬት አካባቢ እንትን ያደግኩ ነኝ። ከ8 ዓመት ጊዜ ጀምሮ ትግራይንም አላውቀውም። እኔ አንድ ሳምንት ኤርትራዊ ነሽ? ኤርትራዊ ነሽ? ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ነኝ። ኦኬ ኦኬ። እሺ እና አሁን ስለ ትግራይ ማለት ነው። እኛ አሁን በአሁኑ ትግራይ የትግራይ ህዝብ 99%
ከኢትዮጵያ ጋራ የመኖር ያለው ፍላጎት የለም። ተሟጧል። ገብቷል። ይሄ ጀኖሳይድ ነው የተፈጸመው ግንበኛ ላይ። ቆይ ልንገርህ ላውራ እንጂ የኔ አይዲያ እኔ ሳይሆን በሙሉ ያለው ህብረተሰቡ ነው የምሆናለን። እኛ ከኢትዮጵያ ጋር ለመኖር ከአሁን በኋላ ይሄ ቱሉ በነገራችን ላይ ኢህአዴግ መውደቁ አሁን ይችን ጦርነት ባትመጣ ጥሩ ነበር እንጂ እኛ በጣም ተደስተናል። ለምን መሰለህ? ማን ራሳችን ማን መሆናችን እንድናቅ አስተምሮናል። ገብቷል? ማን መሆናችን በዚህ ሁለት ዓመት ውስጥ ማለት ነው የነበረ በዚህ ሁለት ዓመት ሂደት የነበረው በደንብ ነው ያወቅነው። በቃ እኛ ማን ነን ብለን ማለት ነው ከህብረተሰቡ የሰው እንዴት ነው ሁኔታው። አሁን እኮ ሰው እኮ ዝም ብዬ እኮ አይደለም እኮ አሁን ሰው ነው ምናምን የምለው አዲስ አበባ ያለው ህብረተሰብ ማን ነው ምንድን ነው የሚለው ያለው ማነው ምንድን ነው እያንዳንድ ሰው ምንድን ነው የሚያወራው ያለው ነው የምለው ያለሁት። ገባህ? ምን ይላሉ እስቲ ንገረኝ። እና አብይ አህመድ ደግሞ ልንገርህ አይደል አንዱን ሳጨርሽ ራይል አንዱን ሳጨርሽ ሌላ ጋር አሁን ይኸውልሽ 99% የትግራይ ህዝብ ማንነታችን አወቅ ማለት ነው። ስለንትን ደግሞ ስታወራ ማለት ነው ስለ ደርግ ጊዜ የነበረው ስታወራ በቋንቋ ምናምን የሚባል ነገር አስመራ እኮ ልንገርህ አስመራ እኮ የአስመራ ህብረተሰብ እኮ የሚያወራው የነበረው እኮ በእንትን ላይ በኦፊስ ደረጃ ምናምን በአማርኛ ነው። ትምህርት እኮ ትግርኛ የሚባል ችግር አለው። ኖ ኖ ኖ ኖ አሁን እኮ ችግሩ ምን መሰለሽ እኮ ራይል ያልገባሽ አሁን ይኸውልሽ እንደም ልንገርህ አይደል ኤርትራ እንድትሄድ ያደረጋት በዚህ ሰበብ ነው። በፌዴሬሽን ተደርጋ ብትቆይ ኑሮ በዛን ከጣሊያን እንደመጣች ይሄ ሁሉ ነገር አይፈጠርም ነበር። እና እንረዳዳ በሱ ትክክል ነሽ። በሱ 100% በፌዴሬሽን በቋንቋቸው እያወሩ እንደ አሁን ለምሳሌ ወደ እንትን ስትሄድ አፍሪካኖች አሉ ዛንዚባር ምናምን የሚባሉ በራሳቸው የሚተዳደሩ አሉ። ገባህ? እንደዛ ቢሆን ኑሮ ይሄ ችግር አይመጣም ነበር። በአንዴ ያንን ህብረተሰብ እሱ ላይ ትክክል ነሽ። እንደዚህ ተደርጎ አማርኛ ካልተማራችሁ ብሎ ማስገባት ይሄ ለዛ ነው ይሄ ሁሉ ነገር የመጣው። እና አሁንም ቢሆን በእኛ የተደረገው ነገር አሁን ትግራይ ውስጥ ያለው ምንድን ነው የሚባለው ወደዚህ ወደ ኦሮሚያ ነው ወደ ሞያሌ ይህን ያህል ትግሬ ታሰረ ይልሃል። ሚስኪኖቹስ እነዚህ ሰዎች በስም ትግሬ በኢትዮጵያ ሰንደቅ ዓላማ ምናምን በኢትዮጵያ አንድነት ምናምን ትግሬና አማራ ወላይታ ጉራጌ ኦሮሞ አብሮ ለኢትዮጵያ አንድነት ከምኒልክ ጀምሮ እስከ አፄ ቴዎድሮስ ቆሞ ሞቷል የምንለው እንኳን ከአብይ ጋር አንስማማም በብዙ ነገር እንዳልኩሽ። አሁን ስለ አብይ አይደለም ችግሩ። ችግሩ በዛ ሀገር ውስጥ ያለው በተለይ ህወሓት የፈጸመችውን በደል ነው የምታየው። እዚህ ጥቅምት 24 ስለ ህወሓት ናን ማንገር ህወሓት ብቻውን እኮ አልፈጸመም እንዴ? ጀነራሎቹ ተጠያቂ ነው። እሱ አይደለም በስ አሁንም እሱን ተይው ከሱ ጋር አይደለንም። አሁንም ወደ ጥቅምት 24 ነኝ። በጥቅምት 24 ወቅት የህወሓት ባለስልጣኖች አዘው እነዛን ጀነራሎች እነዛን ትግራይ ውስጥ የሚጠብቁትን አብረው ከገበሬው ጋር የሚኖሩ አብረው ተጋብተው እሱ ስትራቴጂ ተሰርቶበት ከኤርትራ ልንገርህ አይደል ትግራይን እንዘምታለን ተብሎ ስንት ስትራቴጂ ወጥቶ ተነቅቶበት ገና ሳይ ይሄ ወሬ እኛ ጋር ደርሰዋል። እና ውሸት ነው አልሞቱም። ማን ውሸት ነው? እና ታዲያ ልንገርህማ አብይ እኮ ከፈለገ እኮ ልንገርህ ተንኮልና አሻጥር ሳያስብ ጦሩን ሳበው ብሎ ማስወጣት ይችል ነበር። እውነት እንነጋገር ከሆነ እሱማ ነው ያ ገባኝ። አብይ የነበረው ፕላኑ ግን ላንገርህ በኤርትራ በኩል በዛ በኩል እንደሚያዝ ኮማንዶ እንደሚላክ የተወሰኑ ሰዎች ኮንታክት ከኤርትራ መንግስት እንደነበራቸው ይሄ ሁሉ ወያኔ ያውቃል። ተው እቺ ውሸት ትቅርብን። አሁን እኮ ልንገርህ አንድ ነገር ልንገርህ ይህን ነገር አሁን የውጭ ገለልተኛ አካል የሚባለው እውነተኛ የሚያወራ ሲገባ ይህ ሁሉ ጉድ እኮ ይወጣል። አብይ እኮ ሰው እንዳይገባ የፈለገው ትግራይ ውስጥ እኮ ይህ ሁሉ ጉድ እንዳይወጣ እኮ ነው። ገባ? አይፈልግም። ገለልተኛ አካል ህዝቦቹ የተገደሉ ትግራይ ውስጥ ወታደር እየመጣ እናቶች የገደለ ይሄንን ገለልተኛ አካል መጥቶ እንዳይጣራ ሰው ማስገባት የማይፈልገው ለዚህ ነው። አንድ ነገር ልንገርህ
እንዳለ መቀሌ ነው አይደለ? እነሱ መቀሌ ነው የሚያወሩት አይደለ? መቀሌ እያዝ ምናምን ነው አይደል? የትግራይን ህዝብ ግን ጭንቅላቱን ልታጥሩ አችልም። ወያኔ እነዛ ሰዎች እንኳን ባይኖሩ ያዝን ቢባል እንኳን ሊያዝ አይችልም። እንደውም ቀጠናው የጦርነት ቀጠና ሆኖ ነው ቁጭ የሚለው እንደ ሶሪያ። ልክ ነሽ ሊሆን ይችላል ግን ይገባኛል። ሊሆንም እንደሚችል አውቃለሁ። እኔ ለመሰልሽ የሚሆነው አሁን ከአንቺ ነው የሚጀምረው። ለምሳሌ አንቺ ራሄል የምትባየዋ ልጅ ያለሽ አስተሳሰብ ሲቀየር፣ አስተሳሰብሽ ከሌሎች ሰዎች ጋር አብይን እርሺው አልኩሽ እኮ። አሁን ይሻለኛል ይኸውልሽ፣ አብይን እርሺው ከእኛ ጋር አሁን ቅድም ወደ 12,000 ሰዎች ነበሩ፣ አሁንም የተወሰኑ ሰዎች አሉ። አሁን አብይን እርሺው፣ ገብቶሻል? አንቺ ኢትዮጵያዊ ነሽ፣ ትግርኛ ቋንቋ ትናገሪያለሽ፣ እኔ አማርኛ፣ ሌላው የሆነ አገውኛ፣ ሌላው ወላይትኛ ምናምን። እንደገና ጥሩ ታሪክ አለን ብለሻል። ሚኒሊክን አንረሳም፣ ባህላችንን፣ ቋንቋችንን፣ ሃይማኖታችንን ያስተሳስረናል። ሚኒሊክ ትረሳላችሁ ወይ ነው ያልኩ። እኔ ያልኩ ሚኒሊክ ትረሳዋለህ ወይ? አሁን መጥቼ የትግራይ ህዝብ ወይም ሌላ ህብረተሰብ መጥቶ ሚኒሊክ የግድ ርሱት አትፈልጉ ቢባል አማራ ክልል እሺ ይላል? እኛም ወያኔ እንደዛንን ነው። አሁን ችግሩ ምን መሰለሽ? ለዚህ ነው ኦኬ ኦኬ። ልክ እንደ ሚኒሊክ እናንተ ሚኒሊክን እንደምትወዱት እንደማትለውጡት ያክል እኛም ወያኔን አንለውጥም ነው የምትዩ። ግን የማይለወጥ ነገር የለም። ለመሰለሽ እኛ ሚኒሊክን ስንወድ ለብዙ ዘመን እንዲሁ ሚኒሊክ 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 ብለን ሳይሆን ምንድን ነው ሚኒሊክ ያደረገው ለሀገር? ምንድን ነው የሆነው? ጥፋቱ ምንድን ነው? ጥሩነቱ አሁንም ይኸውልሽ። አሁን ችግሩ ምን መሰለሽ? ዛሬ የምናየውን አሁን አንቺ በሁለት ዓመት ውስጥ የተሰማሽን ለምሳሌ የትግርኛ ቋንቋ መናገርሽ ትግሬ መሆንሽን እንዲሰማሽ ያደረገው ሲስተም እንዲመጣ ያደረገው ህወሓት ስለሆነ ነው። አንቺ አሁን የኢትዮጵያ ህዝብን ነው የምታየው፣ ማለት እነ ሰለሞንን እንደ እንትናን። ቆይ ልንገርሽ፣ እኔም ልናገራ፣ እኔም ልንገርሽ፣ ልንገርሻ፣ እኔም ልናገር። ገባሽ? አሁን ጨርሰሻል ሀሳብሽን። አንቺ የምታየው አሁን ቪክተም ሆንኩኝ ነው የምትይው አሁን በኢትዮጵያ ውስጥ ጉዳቸውን አየው። ኢትዮጵያውያኖች ለካ እንደዚህ ይጠሉኛል፣ ኢትዮጵያውያኖች ለካ እንደዚህ ባለጌ ወይ ስህተተኞች ናቸው ብለሽ የምታይበት አይምሮሽ ምን መሰለሽ የረሳሽው፣ እንደዛ እንድትገለይ ወይም ደግሞ ግድ እንዳይኖረው ሰው ወይም ደግሞ እንዳያከብርሽ እንዳይወድሽ ያደረገው ሲስተም የተፈጠረው በህዋት ነው። ያንን ከወደድሽው ህዋት ነው የፈጠረው፣ ሌላ አይደለም። አባቶቻችን እኮ ጦር ሜዳ እኔን አባቴን ወልዶ ጦር ሜዳ እንዲሄድ እኮ ነው ደርግ ያገዘው። ተደብቆ ነው ወደ አዲስ አበባ እንደውም የመጣው። ልንገርህ አይደለ? ይኸውልሽ አይደል? ቢሄዱ ኖሮ ቢሄዱ ኖሮና ቢዋጉ ኖሮ ከኔ አባት ጋር ቢሄዱና ቢዋጉ ኖሮ የተሻለ ስርዓት ይመጣ ነበር። ጨርሶናል እኮ ምንድን ነው? ሁሉንም አይደለም የሚረሽ ነው። ኖ ሁሉንም አይደለም የሚረሽ ነው። ደርግ ሁሉን አይደለም የሚረሽ ነው። ልክ ነሽ። ደርግ ይረሽናል። ደርግ ስህተት አድርጓል። ደርግ እርምጃ ወስዷል። አላግባብ ፍትህ የሆኑ ነገሮች ወስዷል። ግን ሁሉም ነገር አይደለም። ቀርጻቸው የነበረ ሰው እኮ ማውራት እኮ አይችልም እኮ ሳንሱር እየተደረገ እኮ ነው የሚወጣ የነበረ። ይሄ ስህተቶች እኮ የሉም፣ ስህተቶች የሉም አይደለም እኮ የምለው ራሄል፣ የምለው ብታዳምጭኝ፣ አዎ በደርግም ውስጥ ስህተቶች አሉ። ሰዎች ተረሽነዋል። የተረሸኑ ሰዎችን ያውቃለሁ። ገብቶሻል? በተለይ በጦር ሜዳ ላይ ስህተት ሲሰሩ የእኔ አባት አዋጊ መኮንን ነበር። ናክፋ ውስጥ እዛ አካባቢ ብዙ ትንሣኤ ምናምን የሚባል ቦታዎች ሁሉ ነበር። ግን አዎ ስህተት ይሰራል። ምንም እኛ ንጹህ ነው፣ ጥሩ ነው፣ ቆንጆ ነው ምናምን አይደለም እንለው። ግን ዛሬ የመጣው የብሔር ፖለቲካ ለምሳሌ ትግራይ ማህበረሰብ፣ የትግራይ ተወላጅ ልጅ ራሄል የምትባል ሰው እንድትጠላ፣ እንድትገለል፣ በትግሬነቷ እንዲሰማት ያደረገ ስርዓት አይደለም። ግን ሀሳብሽ ከሻቢያ ጋር ከሆነ ከህወሓት ጋር ከሆነ ከኦነግ ጋር ከሆነ ነው ደርግ ያሳድሽ የነበረው እንጂ ከኛ ማ ናዝሬት ኖሪ አዲስ አበባ ታስሮና ልንገር፣ በጥርጣሬ ይገባ ምንም የሌላቸው ትንሽ እስካሁን የሚመሰክሩ ምንም ሳላደርግ ተገረፍኩ የሚሉ አሉ። ነገርኩሽ እኮ ስህተት ይሰራል። ስህተት እኮ አይሰራም አይደለም ያልኩት። ስህተት አዎ ይሰራል፣ ግን ከብዙ ስህተት ገብቶሻል። እንደ አሁኑ ውስጥ ትልቅ ስህተት የለም። የአሁኑ ስህተት እኮ ያደረገው መሰለሽ ቅድም ያጫወትኩትን ዘፈን ብትመለከቺ ሎሚ ጽባ የሚባል ሌሎችም ዘፈኖች ነበሩ፣ እነ ኪሮስ አለማየሁ፣ ሌሎች የትግርኛ ዘፋኞች እንዴት በእኔ ዘመን ነው አላውቅም፣ ሌላውን ሰው ግን የአገር አንድነት የነበረውን ገባሽ፣ የትግርኛ ቋንቋ ዘፈኑ በይ ሹሩባው በይ አብሮ መኖሩ በይ ጓደኝነቱ በይ በትምህርት ቤት በዩኒቨርሲቲ በኮሌጅ በእንትን ውስጥ የነበረው በአማርኛና
በተለያየ ኦፊስ ላይ የነበረ የሚሰራ የነበረ በአማርኛ ነው። አሁን በነገራችን ላይ ስለ ደርግ ተወና፣ አሁን ግን ልንገር አይደል፣ በዚህ አሁን በዚህ 2 ዓመት ውስጥ የነበረ ተክላይ ጸጉሩን ላጨ ምናምን ቀርቶ ማለት ነው የይቅርታ ዘመን ተብሎ ከነበረ እንዳለ የነበረውም በቃ ራሱ አብይ አህመድ ይሄ ማን ነው ከሱ ቀጥሎ ያለው ማን ነው የሚባለው ይሄ ደመቀ መኮንን፣ አዎ እሱ ራሱ ከኢህአዴግ ጋር ነው የሚሰራ የነበረ። እንደው ጥፋት ቢኖር ሁላችንም ሁሉም ኢህአዴግ ናቸው እኮ ራይት፣ ሁሉም ምንም የተለወጠ ነገር የለም፣ ሁሉም ያሉ ናቸው። ለትግራይ ህዝብ ማለት ነው ለትግራይ ህዝብ ጥሩ አይነት አስተያየት ቢኖራቸው፣ ጥሩ ፖዚቲቭ የሆነ አስተያየት ቢኖራቸው፣ ጥሩ የሆነ የትግራይን ህዝብ በደንብ ቢያዝ የበለጠ የነበረውም በቃ ቂሙ አልቋል ከዛሬ ጀምሮ ተብሎ ይህን ያህል ችግር ባይመጣ ኑሮ እኛ ኢትዮጵያም እንተዋለን ብለን አናስብም ነበረ። ግን የተሰራው በለው በለው ሊመልስልሽ ይፈልጋል፣ በለው ሊመልስልሽ ይፈልጋል። አንዴ በለው የሚባል ጓደኛችን መልስ ሊመልስልሽ ይፈልጋል። አንዴ ይመልስልሽ በለው። መግባት ትችላለህ? በሜሴንጀር መግባት ትፈልጋለህ ወይስ እሷ ትውጣና ትገባለህ? አሁን ያየሽው አንቺ ምን መሰለሽ እንትን አለት ያለሽ። አሁን እኔ ወጣለሁ፣ ቆይ አሁን ልጨርስ። እኛ ግን አሁን ግን የምለው ማለት ነው እኛ የትግራይ ልጆች ማለት ነው ከኔ ጀምሮ እኛ ብዬ በድፍረት ለመናገር ያህል እኛ የትግራይ ልጆች ኢትዮጵያ ብለን ሰርተፊኬትሽን አሳየኝ። ራይ ሰርተፊኬት አለሽ? ሰርተፊኬት አለሽ? እኛ ለማለት ለምን የለኝም አለኝ። ምክንያቱም ማጆሪቲ ነው የማየው የምታየው እንጂ ይኸውልሽ አንቺን አሁን ወክሎሽ አይደለም። አሁን ለምሳሌ ቅድም ለሰራሽው እንኳን ስህተት ግል ነው፣ ከኔ ጋር የምናወራው በግል ነው። ሁሉም ሰዎች ጓደኛ ነው የሚያደርጉት በአንቺነት። ማጆሪቲ እኔ እኮ አሁን እኮ ደፍሬ የምናገረው እኮ እኔ የሆነ ነገር አስተያየት ስሰጥ ወይም የሆነ ነገር ስናገር አለ እኔ ተናግሬ ያለው በማጆሪቲ ደረጃ ብትሄድ በትግራይ ውስጥ አሁን የትግራይ ህብረተሰብ አሁን ሳይሆን ብዙ ጊዜ እዚህ 2 ዓመት ውስጥ ያውሉት ተክላይ ፀጉር በጥይት ላጨ ነው ምናምን የሚባል ነገር የነበረው ምኑ ሳይሆን ማለት ነው የትግራይ ህዝብ ምንድን ነው እስካሁን ድረስ ለዩን ከነዚህ ሰዎች እያሉ ነበር። አሁን ደግሞ በበለጠ ደግሞ እኔ እኛ ከአሁን በኋላ ጎረቤት ጥሩ ጎረቤት ሆነን እንኖራለን እንጂ ከአሁን በኋላ ድፍን በኢትዮጵያ ህዝብ ታዝቢያቸዋለሁ ብያለሁ። ይሄን መልእክት ታስተላልፋለሁ። አሁን ጓደኛችን እኔ እንዳልኩሽ አንደኛ ጻደበሌ ነበር ኤታማዦር ሹም መሆን ሊገባው የነበረው እሱ እንዳይሆን ተደርጎ ነው ተገፍቶ በልጅነቱ ወጥቶ ቦታውን ለሳሞራ የኑስ የሰጣችሁት። ይሄ ውሸት ነው። ከሚኒስትር ከተራ ቀበሌ እስከ ጽዳት ሰራተኛ ድረስ ተሰግስጋችሁ ስትመጠምጡት የነበረው የኢትዮጵያ ህዝብ እናንተ አይደላችሁም እንዴ? ምንድነው የምትዋሽኝ? ኤርፖርት ስትሄጂ፣ ኢትዮጵያን አየር መንገድ ስትገቢ፣ ከቪዛ ክፍል ከቦርዲንግ ክፍል እስከ ታች ድረስ እስከ ምንድነው እስከ ጉምሩክ ክፍሉ ድረስ የነበራችሁት እናንተ አልነበራችሁም እንዴ? ሰለማን ይሄን ሁሉ ነገር ስታረጉ ቆይታችሁ፣ ዛሬ ግን ከኢትዮጵያ ጋር ጥርግ በሉ። I'm sorry. ይሄ ነው ሪያሊቲው ነው። አንድ ቀን ወጣችሁ ለኢትዮጵያ ህዝብ ተው አቁሙ እዚህ ጋር ልክ አይደላችሁም ብሎ የተናገረ ትግሬ ካለ እኔ ልቀጣ። The last 27 years. ምንድነው የምትይው? ኢኮኖሚው፣ አየር መንገዱ፣ ምንድነው ኢሚግሬሽኑ? ምን የቀራችሁ ቦታ ነበረ? ይሄንን ነው የታገልነው። ተው ለቅሷችንን አብረን እናልቀሰው። አንድ ቀን ለብቻችሁ ማልቀስ ይመጣል። ይኸው በየፌስቡኩ እያለቀሳችሁ ነው። ተራችን ነው፣ እንስቃለን። በረዶ በልቶናል 27 ዓመት በረዶ ይበላችኋል። ለኔክስት 50 ይርስ አይ ዶንት ኬር። እኔ መልስ ነው አይ ዶንት ሪሊ ኬር። አልፈልግም ብለሻል፣ ጥርግ በይ። ይተላለፍልኝ። ይሄ ነገር ሼር የሚደረግ ነው፣ እደግመዋለሁ፣ ጥርግ በሉ። እናንተ የተማመናችሁት የነበረው አትሪክል 39 ቅብርጥሶ የምትሉት የነበረው የያዛችሁትን የኢትዮጵያ ኢኮኖሚ ቀርንፋችሁ ይዛችሁ የሚሆን መስሏችሁ ነበር። አይቻልም፣ አይቻልም። 52ቱም የምትመኩባቸው የኢኮኖሚ አውታራችሁ ፍሪዝ ተደርጓል። እኔ አይደለሁም ያልኩት፣ አቦይ ስብሐት ናቸው ያሉት። ኤፈርት የኢትዮጵያን መግዛት የሚችል 7.5 ቢሊዮን ካፒታል እጃችን ላይ አለ ብለዋል። ፈረዘ።
ፈረዘ ነው መንግሽ። ዋው! ይሄ ጦርነት ደግሞ አም ቴል ዩ ዘ ትሩዝ አንድ ሳምንት አይቀጥልም ከዚህ በኋላ። ከዛ በኋላ እንተያያለን እንነጋገራለን ከጦርነቱ በኋላ። እነግርሻለሁ ህወሓት ከደደመሰሰ በኋላ you will see ምን አይነት መንግስት ምን አይነት ህዝብ እዛ ቦታ ላይ እንደሚቋቋም ታየዋለሽ። የምትመክበት አርቲክል 39 አይንሽ ያየ ይሰረዛል። ምን እንደምታመጡ ታያላችሁ የዛኔ። እናንተ ምን እንደተመጣጡ አንዷ ያው አንቺ የፌስቡክ ጓደኛ አይደል ወይም አንቺ ልትኝት ያለሽ ከአራት ወር በፊት ቦምቡ ጥይቱ መሳሪያው እጃችን ላይ ነው ብላ ትላንትና ስታልቀስ ነበር። ሜቢ ዩ ምንድነው የሚዋሸው ይሄ? እናንተ እኮ አብራችሁን አላለቀሳችሁም። እኛ 27 አመት ሙሉ ማቅ ለብሰን ሀዘን ለብሰን ስንቀመጥ አንድ ቀን ለኛ አላዘናችሁም። 200 ሰው በ97 ምርጫ በጥይት በስናይፐር ተመቶ ከአሮጊት የ97 አሮጊት የ97 አመት አሮጊት እኮ መቅጸሪያ ይዘው ቤተክርስቲያን ሲሄዱ እኮ በጥይት ተመተዋል። የ9 አመቱ ሄኖክ ይሄው እናቱ ምታለቅ ሰው ባንክ ቤት ሊዘርፍ ነው ተብሎ እኮ ተመታለች ነው እኮ ጥይቱ ላይ በደረት። ይሄ ውሸት ነው እንዴ? በማስረጃ እኮ ያለ ነው። ይሄ ውሸት አይደለም። ስለዚህ የኔም ቤት ተራያንቺ ነው። አልቅሺ አልቅሱ። ከዛ በኋላ እኩል ስንሆን አብረን ሀዘናችንን እንወጣለን አብረን እናለቅሳለን። አልፈልግም ካላችሁ መብታችሁ ነው። መለሰ ዜናዊ መንገዱን ጨርቅ ያርግላችሁ ብሎናል። መንገዱን ጨርቅ ያርግላችሁ ለእናንተ። በጥይት በደም የመጣ ስልጣን በደም እንጂ በስክሪፕቱ አይደለም ብሎ ነግሮናል መለሰ ዜናዊ በአደባባይ። ምንድነው የምታወሪ? በማስረጃ ያለ ነው። በቪዲዮ የተደገፈ ያለ ነው። ይሄ ውሸት ነው። ቁጭ ብለን መነጋገር ካለብን በጠረጴዛ ዙሪያ የሰራችሁትን ስራ በሙሉ ተነጋግረን ይቅርታ ተጠያይቀን መቀጠል እንችላለን። አይ ካላችሁ ግዜኛ ነው። እነ ሰለሞን አሉላ እና ሉላ ሰለሞን ትላንትና ምን ሲሉን እንደነበረ እናቃለን። ዛሬ ጦርነት ለትግራይ ህዝብ ጨዋታ ነው ብላችኋል። ራሳችሁ ናችሁ በፌስቡክ ጦርነቱን ያወጃችሁት ቀድማችሁ። እስቲ አንቺ መጀመሪያ ምንድነው የምትከሺው? ማንን ነው የምትከሺው? ሰራዊቱን መጥቶ ከጀርባው መጥቱት ለመምታታቸው ደግሞ ማስረጃውን በራሳችሁ ቴሌቪዥን ሴኮ ወጥቶ ነግሮናል። ጌታቸው ነግሮናል። እኛ ነን የጀመርነው እንደ መብረቅ መተን ድባቃጥናቸዋል ብሏል። ምንድነው የምታወሪው? ስለዚህ እውነታውን ይዛችሁ የምትከተሉ ከሆነ ዌልካም። አንጥፈን ነጠላ አንጥፈን አንድ እርምጃ ወደፊት መተን እንቀበላችኋለን። አይ ካላችሁ ደግሞ ሆድና ጀርባውን እንቀጥላለን። እንደውም በአሁን ባለው ሁኔታ ነው የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር ደም የተቃባው። እነግርሻለሁ፣ ጥቁር ደም። ታውቂያለሽ ስለ ጥቁር ደም ምን እንደሆነ? ታውቂያለሽ ጥቁር ደም እስከ 7 ዘር ድረስ ይወርዳል። ያ እንዳይሆን ግን ቆማችሁ አስቡበት የትግራይ ልጆች። እኛ ኢትዮጵያውያኖች ናችሁ ወንድሞቻችን ናችሁ ብለን ነው የምንለው አሁንም ነገም ወደፊትም። አይ ካላችሁ ከእናንተ ከመጣ ካሁን በኋላ አከርካሪያችሁ ተሰብሯል፣ እስከሚበጠስ እንቀጥላለን። ይኸው ነው። ለምታመጡት ነገር ነው እኛ መልስ የምንሰጣችሁ። ኢትዮጵያ አይደለሁም እንትን አይደለሁም ከእናንተ ጋር ምን ሊመጣ ካሁን በኋላ የኔም ቤት 90% ዛሬ እንደውም ዛሬ 95% እኮ የኢትዮጵያ ሰራዊት የትግራይ ምድር ተቆጣጥሮታል። ምንድን ነው የምታወሪ? 5% ነው የቀረው። እሱ ነገ ማታ ለጠዋት ሊያልቅለት ይችላል። እናንተ በለኮሳችሁት የኔ መቤት። እኛ አይደለንም የለኮስ ነው። አንፈልግም እኛ ኢትዮጵያውያኖች። እናንተም ብትኑ እናንቺንም ኢትዮጵያዊ ነሽ ብለዬ ነው የምለው። አይደለሁም ካልሽ ምን ላደርግሽ ነው ታዲያ? 27 ዓመት ሙሉ ነጠላ አዘቅዝቃለች እናቴ። የእሱም የማንም የሁላችንም እናት። ዛሬ ነጭ ልብስ ለብቼ ነው የምወጣው። እውነቴን ነው የምነግርሽ። ደግሞም አም ቴል ዩ ዘ ትሩዝ ነገ ጦርነቱ ያበቃለት የመጀመሪያው ስለቴ ሰመረ ብዬ የምዘምር ሰው ነኝ። ምንድን ነው የምታወሪው? እናንተ ሌላው አንድ አርጋቸው ጽጌን እኮ በጆንያ አፍንጫውን አፍናችሁ ከየመን ያን ሁሉ ለየመን 3.5 ሚሊዮን ዶላር ሰጥታችሁ እኮ ነው ያመጣችሁት። ገንዘብ እንዴት እንዳደማችሁ እንዳሽከረከራችሁ። የኢትዮጵያን ንብረት ነው ያ በጆንያ አፍንጫውን አፍናችሁ ከየመን በቻርተር አውሮፕላን ስታመጡት ከታማኝ ጋር ቡና የጠጣ ከዶክተር ብርሃኑ ጋር ቡና የጠጣ
ከግንቦት ሰባት ጋር የታየ ተብሎ እኮ 25 አመት ይፈረድባችሁ ትሉ ነበር እኮ የንቀታችሁ ንቀት። ስለዚህ እኔ መቤት ትኖራለሽ አብረን እንኖራለን አንድ ርምጃ ወደፊት መተን እንቀበላለን። አልፈልግም ካላችሁ ግን አቅቷል። አመሰግናለሁ እቀጥላለሁ። ደናምሽ ቁጭ ያዳምጣለሁ። ክብር እና ምስጋና በእውነት ተነስቼ ነው ሰላም የምልህ። በጣም በጣም እናመሰግናለን። ታንክ ዩ ቬሪ ማች። እናመሰግናለን። አንዱ አዳምጣለሁ። አይደለም እንዴ? ስለዚህ ያንን ገንዘብ እነሱ ዘርፈው አምጥተው እነ ኤፈርት እነ ጉና እነ ሰላም ባስ እነ መስፍን ኢንጂነሪንግ እነዚህ ሁሉ ወደ ራሳቸው ካፒታል አድርገው የራሳቸው ስሚ ትግራይ የምታክል ትንሽ ሀገር እኮ 3 እና 4 ኤርፖርት ነው ያላት። ኦሮሚያ ያንን የሚያክል ትልቅ ሀገር ይዞ፣ አማራ ክልል ያንን የሚያክል ትልቅ ሀገር ይዞ፣ ያንን የሚያክል ህዝብ ይዞ አንድም ኤርፖርት የለውም ኦሮሚያ ክልል። እስቲ ንገሪኝ የትኛው ቦታ ነው ኤርፖርት ያለው ኦሮሚያ ክልል? እናንተ እኮ ይሄው 3 እና 4 ኢንተርናሽናል ኤርፖርት ነው ያላችሁ። በህዝብ ብዛት በቆዳ ስፋት ከኢትዮጵያ ውስጥ ካለው የመጨረሻው ትንሹ እናንተ ናችሁ። ይሄ ውሸት ነው እንዴ ማዬ? ስለዚህ ጥርግ በሉ የሚለውን ነገር ጥሩ ነገር አምጥቷል ያልሽኝ፣ አሁን ማን ለማመጠ ጥርግ በሉ ደግመዋለሁ። ስላለች ነው ስላለች ነው። በጣም ከገርማላ ስላለች ነው ማለት ያለማስተዋል እኮ ነው። ስላለች ነው ነገሮችን ያለማየት እኮ ነው። በጣም ከገርማ እኛ 27 ዓመት ሙሉ ስንገረፍ ስንታረድ ብልታችን ሲቆረጥ ይህን ሁሉ ነገር አንድም ቀን አላገዙንም፣ አብረውን አላለቀሱም ያል ነው። ምንድን ነው ይሄ? ስሚ አማራ አም ሶሪ፣ እኔ ዘረኛ ሆኜ አይደለም ወይ የምናገረው። እንደ አማራ ህዝብ ትዕግስተኛ በምድር ላይ የለም። ይህን ሁሉ መሳሪያ ተሸክሞ ስትገሉት እኮ አንድም ቀን ጥይት ገለው ተኩሶባችሁ ትግሬን አልገደለም። ይሄ ውሸት ነው። ዛሬ እያየ ነው ባላማጣ ምን አይነት የአማራው ገበሬ ያንን ሁሉ መሳሪያ ይዞ ወጥቶ ለእኔ ትንግርት ነው የሆነብኝ። መግደል ይችል ነበር፣ እንታኮስ ነበር። ይሄ ምን የኢትዮጵያን አይን ጠንቁሎ ማውጣት ነው። ስለዚህ የኔ መቤት ተከባብረን የምንኖር ከሆነ ተከባብረን እንኖራለን ካሁን በኋላ። አይ ካላችሁ ደግሞ አሁንም መብቱ የእናንተ ነው። መንገዱን ጨርቅ ያርግላችሁ። እነ የአማራ ክልል መሪዎች ዛሬ ኢትዮጵያ በአንድ እግሯ እንድትቆም ያደረጉ ሰዎች ናቸው። በእነሱ ትዕግስት ብቻ ክብር ይገባቸዋል፣ ክብር ይገባቸዋል። ህወሓት የበላይ ነበረች ወይ? አዎ ነበረች። ህወሓት የራሷን መሬት እያስተዳደረች ነው ይሉናል። አይደለም እነ ሰለሞን ጢሞ እኮ በህወሓት ማን ነው የባዕዴን በፊቶቹ እኮ መሪዎች ስማቸውን መጥቀስ እንችላለን። አንዳቸውም አማሮች አይደሉም። ካሳ ተክለ ብርሃን ነው፣ ላይ ዮሴፍ፣ በረከት ስምኦን፣ ከበደ ጥንቅሹ፣ 11ዱንም የህወሓት የባዕዴን መሪዎች ስማቸውን መጥቀስ እንችላል። አንዳቸውም አማሮች አይደሉም። ምንድን ነው የምታወሪ? ኦሮሚያ ክልል ስትሄጂ ኦሮሚያን ያስተዳድር የነበረው ሰለሞን ጢሞ የትግራይ ልጅ ነው። ምንድን ነው የምታወሪ? ስለዚህ ተከባብረን አማራ 50 ሚሊዮን ህዝብ በእናንተ 5 ሚሊዮን በማትመሉ የመሬት ጉዶች ተደፍጥጦ የኖረ ህዝብ ነው። እኔ ምናልባት ቅጩ ልንገርሽ፣ እኔ አሁን ስነ አንቺ ምናልባት አማራ ነው ልትይ እንቺ አማራ አይደለሁም። እኔ እውነቴን ነው የምነግርሽ፣ አማራ ግን አይደለሁም። ግን የአማራን አይን ስታውጡት የኔንም አይን እንዳወጣችሁት ነው የምቆጥረው። ስታመክኑት ሲመክን፣ ስትገሉት ሲገደል፣
እስቲ አንቺ ዛሬ እስቲ 600 ሰው ማይካድራ ላይ ለተገደለው ሰው እስቲ አልቅሽና አብረን እናልቅስ። እሱን ኢግኖር አድርጋችሁ ሌላውን ነገር ግን እንትን ታወራላችሁ። እስቲ ስለ ማይካድራው አብረን እናልቅስ። በአንድ ጉድጓድ ውስጥ 1600 ሰው ነው ዛሬ የቀበራችሁ። ዛሬ የወጣው አማራን ለማጥፋት ነው አይደለም? አጠፋዋለሁ የምትሉት ህዝብ ግን እንደ አበባ እያበበ የሚሄድ ህዝብ ነው። እኔ አማራን አላጠበውም እንደሌላ ሰው። አማራ መንፈስ ነው፣ ይውጣልሽ ከፈለግሽ መንፈስ ነው። እስከ ደቡብ ድረስ ይወርዳል፣ አይጠፋም። ስለዚህ እኛ በአምስት ሚሊዮን የትግራይ ህዝብ 50 ሚሊዮን አማራ ፕላስ ደግሞ ሌላው 23 ሚሊዮን የደቡብ ህዝብ መንፈስን ጨምሮ አማራ ነው። ይቅርታ አድርጊልኝ፣ ሀቅ ነው የምነግርሽ። ስለዚህ ተከባብረን እናንተ ገንዘብ የትም አያደርስም። ገንዘብ የትም የማያደርስ ቢሆን ኖሮ 27 ዓመት ሙሉ ለምን ስትበጠብጡ ትውሉ ነበር? ስትመጡ እንደ ደም ስትመጡ እንደ መሽገር ተጠብቃችሁ ላያችን ላይ ስትመጡ ነው የነበራችሁት። መርከብ አለን እንትን አለን ብሎ የነገረን አቦይ ስብሃት ናቸው። 7.5 ቢሊዮን ብር የኢትዮጵያ የአንድ ዓመት በጀቱ እኮ ያን ያህል አይደርስም። እማዬ ያንድ ግን ያንድ የእናንተ የኤፈርት ነው ይህን ሁሉ ነገር ንብረት ይዞ የተቀመጠ የነበረው። ስለዚህ ከአሁን በኋላ የኢትዮጵያ ህዝብ ላይመለስ ተነስቷል። ላይመለስ ከአሁን በኋላ አማራ ይመለሳል ብለሽ የምትይ ከሆነ ረስተሽዋል። ሌላው እንደራደር እንነጋገር የምትይ ከሆነ ከደርግ ጊዜ በነበረው ካርታችሁ ቁጭ ብላችሁ አማራም ያንን ክልል ይዞ ተቀምጦ መደራደር ይቻላል። አለቀ። አቦይም ይችን ነው በቪዲዮ የነገሩን የነበረው። እንዴት ነው መገንጠል? አማራው ራያና ወልቃይትን ይጠይቀናል ያሉት እኮ ልባቸው ውስጥ ያ ክልል የአማራ መሆኑን ስለሚያውቁ ነው። የምንነጋገር ከሆነ የአማራ ክልል ዛሬ ይዞት ያንን ቦታ ላይ ይዞት ቁጭ ብሎ መነጋገር ይቻላል። አለቀ። ስለዚህ እኔ ማቀው ያ ክልል እኔ አማራ አይደለሁም ብዬሻለሁ። ነገር ግን እኔ በታሪክም በምንም የማቀው ራያ ወልቃይት ጠገዴ የአማራ መሆኑን ነው። እንነጋገር ካላችሁ ይሄ ሼር ይደረጋል፣ የሚሰማ ነው። እንደ አንድ ኢትዮጵያዊ የራሴን ድምፅ ነው የሰጠሁት። በለው ቁጭ ብሎ መደራደር ይቻላል። በደርግ ጊዜና በኃይለ ሥላሴ ጊዜ በነበረው የካርታ አከላለል እናንተ ስልጣን ላይ ከመጣችሁ በኋላ በጉልበት መሳሪያ ከያዛችሁ በኋላ አይደለም እንደ ይህን ነገር የያዛችሁት እና የተቀመጣችሁት? ለመሬት ስለሆነ ለራሳችሁ ልታደርጉ ስለፈለግ አይቻልም። ትግራይ ይሄን አላት እያልሽን ትነግሪናለሽ። መንግስቱ ኃይለማርያም ነግሮናል እኮ ከትግራይ የሚመጣ በጀት ጠመኔ መግዣ አይሆንም። ጠመኔ መግዣ አይሆንም። አማራ ምን አለው ነው የምትይው? እንዴት ነው የምትይው? የእኔ እመቤት አለቀ። ስለዚህ እናንተ ይሄንን ንብረት ይዘሽ ንብረት ምን ያደርጋል? እንደ ኤርሚያስ አመልጋ ሄዳችሁ ኤርሚያስ አመልጋንም ጠርታችሁ እዛ ገደል የከተታችሁት እናንተው ናችሁ። አብረን እንስራ ብላችሁት ኤፈርት ከኔ ጋር ካልሰራ ብሎ አዜ በዚህ በዛ ብላ ስትለው ነው ልጁንም ገደል የከተታችሁት። ምንድን ነው የምታወሪው? ኑ ግቡ ኢንቨስተር ብላችሁ ከጠራችሁ በኋላ እኛ በውስጡ ካልገባንበት እኔም ትሰጥያ አቻለው። ሰላም ሁንልኝ እና እስቲ ቀጥል። በጣም የሚገርም ነው። እሺ እኔ በጣም የምታሳዝነኝ አሁን የተራገረች ልጅ ማን በግድ ኢትዮጵያ ሁኝ አላት የጠየቀ ሰዋል። ዋው በጣም የሚገርም ነው። እስቲ ትመልስ ሊበናል የጠየቀ ሰዋል ኢትዮጵያ እንድትሆን ማን ለምና ኢትዮጵያኖች ወጥተው በመድረክ ላይ ኢትዮጵያ እንድትወኝ ብሎ ያስገድዳ ሰው አለ? ለምን አትገነጠልም? ከዛሬ ጀምራ ትገነጠል ትሄድ።
ቀድሞ የተናገረው ወንድሜ ዋልቃይትን አራያ ወስደህ ለመቀጠር አትችልም። ተወስዷል። ከእንግዲህ በኋላ ሂዷል፣ አብቅቷል፣ ፈስቷል። ከእንግዲህ በኋላ ራያና ዋልቃይት ይዘህ መገጠል ስለማትችል ያለው መሪ የትግራይ ይዘህ መገጠል ትችላለህ። እኔ በጣም የምታሳዝን መሰለህ? እኔ አይ አም የእኔ ግማሼ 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 ደሚ የትግራይ ልጅ ነኝ። ግማሼ ከትግራይ የመጣ ሰው ግማሽ አማራ ብሆን እቺ ሴትዮ ያ ፕሪንሲፕል እና ያ መጥፎ አይዲዮሎጂ የት ነው ያመጣሽው? በጣም እና ሉላና እነ ዮሐንስ ሲሞቱ ለትግራይ ብሎ ነው የሞቱ። በፍጹም ለትግራይ አሉላ ለትግራይ ብሎ የሞቱ ነው ሲሞቱ። የት ነው ይህ ጥላቻ የት ነው ያመጡ? እኔ እኮ ገርመኛል። በጣም ነው የሚገርመኝ። ለአማራ ህዝብ እንዴት ነው አንተ የተወለድክበት አብረህ ትግራይና አማራ የተዋለደ ህዝብ ለአማራ ህዝብ ሽንታም ነው እንዴ? ጥርስ የሌለው ውሻ አድርገናል ብለህ አንተ ለአንድ ዘር ላይ ትናገራለህ? በጣም አብረን ለምቀድሰው አብረን ለምትበላው በጣም የሚገርም ነው። በጣም አማራ የትግራይ ተራራዎች የአማራ መቃብር ነው ብለህ ትናገራለህ? እና እቻ አታሳፍርም? ሼም አይደለም። በዚህ ላይ መታ ከእናንተ ጋር መኖር አልፈልግም ብላ ስትናገር ትንሽ ስብዕና፣ የሰው ስብዕና፣ እግዚአብሔር የፈጠረላት ስብዕና ትንሽ አያሳፍራት? የጎንደር ወጣት ስንት ነው የሞተው? ስንት ነው የታነቀው? ስንት ነው ጉንበት ሰባት እየተባለ የተረሸ ነው? የዛን ዚ ያልቁሳለች። ዋው ሼር አርጉ ባካችሁ ኢትዮጵያውያኖች፣ ይሄ መልእክት ለሁሉም ኢትዮጵያውያን መድረስ አለበት። በተለይም የትግራይ ተወላጅ ሆነው በአውሮፓም በአሜሪካም በመካከለኛው ምስራቅ በኢትዮጵያም የሚኖሩ ይስሙት። ቀጥል ሰለሞን፣ በጣም ትልቅ ነጥብ እያመጣ ነው። ቀጥል። ሄሎ ይሰማል? አዎ ቀጥል ቀጥል። አዎ ይሰማል ይሰማል። አዎ ቀጥል። እና የእሷ ስብና እግዚአብሔር የሰጣት ስብና ስብና እንድትፈጠር ከአብሮ እና እኮ ሮንግ ነገር ስታረግ መጥፎ ነገር ስታ እና እች የዛን 27 ዓመት አልቅሳለች። የኢትዮጵያ ሕዝብ ምንድን ነው ችግሩ? ችግሩ ምንድን ነው? የአማራ ሕዝብ የሚያወራው ምንድን ነው? የሚያለቅሰው ምንድን ነው? ከምን ተነስቶ ነው ብሎ የትግራይ ተወላጅ ተነስቶ እንዲያው አስቦ ተናግሮ አንድ ሰው ልጅ እኮ ሕፃን አለንም ያለቀው እንዴት ነው አሁን? አንተ ትናንትና እኛ ጦርነት ማለት ናይት ክለብ ነው፣ ጦርነት ማለት ለእኛ ጨዋታችን ነው የምትል ሰውዬ ለአንድ ብሔረሰብ ንቀት ማለት ንቀት፣ ለኢትዮጵያ ኢትዮጵያ ላይ ትልቅ ብሔር ያለው ህዝብ ንቀት። ኦኬ አማራና እንትን ላይ ገለነዋል፣ ቀብረነዋል፣ እንደማይነሳ አድርገነዋል ብለህ እየተናገርክ ለይሳ ለትልቅ ብሔር ላይ አሁን ተነስተህ ድማ ከእናንተ ጋር ብር በይ ይቅርታ ነው። እኔ እኮ ማለት የማይመለሰውን ምልህ ይጋብዘዋል እንድትመልስ። ይቅርታ አድርጉልኝ። እናንተም እኔ ይፈልጋችሁ አይደለም፣ አንተም በለውም፣ ግን መልሳችሁ ለእነሱ የሚፈልጉት መልስ እንዲሰጥ ያሳዩ። ምክንያቱም ባለማስተዋል ነው፣ ምክንያቱም ሮንግ ነው የእነሱ ግምት። ከኢትዮጵያ መውጣት የጸረ ኢትዮጵያዊነት ራሳችን እንገነጥላለን ማለት እንትን አይልም፣ አይሞላም። ገብተዋል ስትሉት ግጥም አድርጎ የእነሱን ግምት ያጠፋዋል። ቀጥል ወንድሜ። እና እች አለ እውቀት እውቀት አለማግኘትና አለመማሯ ነው እንጂ እንዴት አድርገሽ ነው አንቺ መለስ ዜናው ለኤርትራ ሽኮ መለስ ዜናው ፈርሞ ስለሰጣቸው ነው እንጂ መንገጠል አይችሉ የነበረ እኛ እምቢ ብን ሶማሌ ራስ በራሳቸው አንድ ዘር አንድ ቋንቋ ሶማሌ 27 ዓመት 24 ዓመት ራስ በራሳቸው የሚበጣበጡ ያለው መገጠል ስለማይችሉ አንቀሰራተ ቢኖርም እንኳን መገጠላችን
አቺ እኛ ኢትዮጵያኖች ፈርመን ካልሰጠናት ኤግዛክትሊ ተገንጠሉ ብለን ፈርመን ካልሰጠን መጭ አቺ እዚያው ደቁት ነው። አንድ ዘር በዘር ላይ ደቁት ሆናለች። አንድ ሀገር መቀጠራችን እንደዚህ ስለሆነ ከፈለጋችሁ ከኢትዮጵያ ጋር ኢትዮጵያኖች ወዳችሁ አማራ የሚባል ዘር ሳትሰዱ በስነ ስርዓት ተቀምጣችሁ አብራት አማራ ጋር ተቋይተ ተነጋግረ መኖር ከፈለጋችሁ ልክ ልጅ ወንድሜ እንዳለ ነጠላ አንጥፈ መኖር ይችላል። እኔ ማርት ኦፍ የትግራይ ብላድ ያለኝ ሰው ዋው አምና ሄደ ትግራይ የትግራይ ልጅ መጥራት አልችል የትግራይ ደም መጥራት አልችል የትግራይ ደም እኔ የደም ያለኝ እውሃት ከሲኦንና ከሰይጣን በላይ ይጣላል። ከሰይጣን ትልቁ ሰይጣን የሚባለው እንዲያው ሲባል ነው ከዚያ የበለጠ ነው ውሃት መጣለው። እኔ የራሴ ደም ትግሬ ተወላጅ የራሴ ደም መጥራት አልችል የትግሬ የአያቶች የትግሮች እኔ ለትግራይ ሳይሆን ለኢትዮጵያ ብሎ እናሉላ ላይ ከትግራይ ከኤርትራ መሬት ነው የሞቱት ለትግራይ ነው። እናንተ ውሻዎች አሁን መጥተሽ ደግሞ አንቺ ስለ ትግረኛ ታወሪያለሽ አፈርብኝ ውሻ ማህይም እና በጣም ሞሽናል በመሆኔ በጣም ተላላለሁ እዚህ ርስት ልልኝ ያሰልኝ ያ ይቅርታ። ኦኬ ሰላሙን ልኝ ሶል በጣም ለማመሰግነው በጣም አመሰግናለሁ። ይቅርታ መጀመሪያ ላይ ያው ስሜቶች ናቸው። እርግጠኛ ነኝ እነዚህ ሁለቱም ኢትዮጵያውያኖች በትክክል ለመወዳቸውና ማከብራቸው ናቸው። ሰዎችን ለመጉዳት አይደለም ግን የሚናገሩት ኢሞሽናል የሚሆኑትና ነገሮችን በዚህ መልኩ የሚገልጹት ራሄልም ከተናገረችው ወይም ብዙ ኢትዮጵያውያኖች ከሚናገሩት የትግራይ ተወላጆች ከሚናገሩት ነው በራሳቸው እጅ ነው የሚሰጡት። ይቅርታ ሰላም ይቀጥ። ሰላም እንዴት አመሻችሁ? ደህና መሸሽ ወይ እንዴት ነሽ? እግዚአብሔር ይመስገን ሰላም ነኝ። ይሰማል አይደል? በጣም ነው የሚሰማው። ቀጥ ያ ዱክታ ምን በብዛት ሴቶቹ ምን እየነካቸው እንደሆነ አላውቅም ግን ትግራዮች ያሉ ትግራዮች አይተዋቸዋል ለዱትን አይተዋቸዋል። ጫማ ይብን የላቸውም ጫማ የሚያረጉት እንኳ የሌላቸውም ሲሆን አዲስ እንግሊዝ እናም ተቀምጠው አፋቸው የሚቀምጡ ሁለተኛ ልገዳል እንትረ ምን ይዛ ነው ትገጣለው ድንጋይ ወይስ ከሱዳን ጋር ይባበቱ ዳር ማጥፋት ዳር ይሩዱ ጭቆማቸው ዳር ማጥቀበላቸው ሁሉንም ነገር እኮ እናቃለን። አሁን ሱዳን ቦርደር ላይ ያሉት ያለ ገዳዮች እንደሆነ እንደሳም ደርሶበታል የኢትዮጵያ መንግስትም እያጣራ ነው በጣም ትግራይ ተሰደደ ብላችሁ ያሁን ገዳይ ዘፈቀደው ዳቦና ልቄት የሚቀበለው ገዳይ ነው ሌቦች ደግሞ አማራ አማራ መስለ ኢትዮጵያ አማራ ብቻ ነው ለባህዋት እናቃለን እኮ ነው አዲስ አበባ ልጅ በጣም በስቴዲየም በጣም ቅርብ 97 ላይ ሁሉ ተገራቃለው አንድ እናት ከቤቷ ሁሉ እንደምዶ ሬሳ እናንተ እዛ ሰዓት ነበራችሁ እኛ ምን አገባን ስለ ህዋት ምን ምን ተፈልጉ ይገንጠሉ ለምንድነው የሚያስፈራሩ በኢትዮጵያ እነሱ ከሌለች ቆም ምትሞት አስመሰሏት እንደውም እነሱ ቢልቁ ህዋት የህዋት ደጋፊዎች ትሬን ማለት አይደለም በጣም ያ የህዋት ደጋፊዎች ያሰላም ታገኛለች። አንድ ደግሞ ልፍጣም እየመጣች ትግራይ ሞከር አትችልም እኔም አማራ ሞከር አልችልም እሷም ትግራይ ሞከር አትችልም በትክክል ያን አይደለች አንድ ሰው ክብ አይደለች ኢትዮጵያ ስንት ስንት የተዋደቀባት ስንት ሰው የሞተባት ሀገር ናት። አይተናል አይደለም ሌላ ነገር መንግስትን እንኳን መተቸት ማንችልበት ነው ሁሉም ሰው ጀርባውን ያያ የሚሄድበት ሀገር ነው ተወደደ ያለኝ እኔ አሁን 30 አመቴ ነው እነሱ ተቀበተን እንግዲህ አመት አስቡ አሁን በሁለት አመት ኢትዮጵያ በቃችን ኢትዮጵያን ታዘብን እኛ 27 አመት ሙሉ ታዘብናችኋል በሁለት አመት እንገነጠላለን ኢትዮጵያን አንፈልግም ወደንጠይ ሄድ ያዋጣችሁ ተደምደሙ አዋጣችሁ ሁሌ ወሬ አሁን ምን አመጣችሁ በወሬ ሲጀመር ህዋት ምት ይደግስ ኖሮ መቀሌ ባልገባ ነው ኤግዛክትሊ ለስ አራ ባለበት ሀገር ስንት ለውጥ የሚመች ባለበት ሀገር ከህዝብ ጋር ባልገባ ነው ምክንያቱም ለህዝብ ደንታ የለውም። የሚገርምሽ ከህዋት መንግስት ይልቅ አሁን
ትግራይ ህዝብ የሚያዝ ነው አብይ ነው። እኔ የአብይ ደጋፊ አይደለም። እንደውም አብይ የጦርነት ሳልፈለታ 72 ሰዓት የሚለው ነገር ያናድደኛል እኔ በራሴ። ምክንያቱም አያስፈልግም። እኛ ብዙ ይበለናል፣ ብዙ ሞተናል። ከአሁን ጦር ሜዳ ላይ ከሚቆጠረው ሬሳ በላይ ከሁሉም ቤት ኢትዮጵያ ሳባ ሌላ ክፍለ ሀገር ወጥ እግር ተቆርጧል። ስንት ነገር ተደርጓል። ኦሮሞ ገደለ እየተባለ በእነሱ ሀሳብና በእነሱ ስፖንሰርነት ስንት ሰው ተጨፍጭቋል። ይህንን አንድ ረሳ። መለስ ከመለስ ከልጁ ጋር ልደቷን ያከብር ነበር ሼራተን ውስጥ ማስታውሰው ዜና እኛ ባዘን በነበርንበት አንድ ቀን ታስታውሽ እንደሆነ አዲስ አበባ። አዎ ታስታውሻለሽ አንድ ቀን? አዎ የኤርትራ ህዝብ ራሱ እኔ አስታውሳለሁ። በእውነት ማለት በጣም የሚያሳዝን ንብረት የሆነ ሆኗል። የሰራ ህዝብ ወጣትም ሄዶ እዛ ብዙ ያለቀ አለ እዛ ሆን ይማረው ግን የኤርትራ በጣም ነው የሚያሳዝን። ያለውን ንብረት በስጦታ መልክ ሰጡ። እኔ አስታውሳለሁ በእውነት ወጥ ሳይቀር ራሱ ከትግራይ እነሱ ሰዎች አልነበሩ። የዛን ቀን ነው መለስ ነላት ኤርትራኖች ሰዎች በጣም እኮ የሚክ በቱማሽ በላክ ይሄ ይረሳል እንዴ? ኤርትራ ብትበቀል ነው ኤርትራ ብትበቀል ኤርትራ ህዋት ብትበቀል ይነሳት ብትበቀል ሆነ እኮ ምልሽ ልክነሽ እኔ በጣም አሁን ኤርትራ ኦሮሞ ስለሁሉ አሬቻ ላይ የሞተ ኦሮሞ ስንቱ በማን ነው? እኛ ምንም ምንሊክ ዋት የጻፈውን ምንሊክ ለኦሮሞቹ እንደ ምን ነው የሚባለው በጸበል ጠዋት እንደሚረጭ ታመጣቸው ምንሊክን ብቻ ነው እንዴ? እኔ በትውልዴ እኔ በተወለድኩበት በአሁን ባለውበት ዘመን ብዙ ነገር አይቻለሁ። ኦሮሞ ሲበደል አይቻለሁ። አሬቻ ላይ ኦሮሞ ሲበደል አይቻለሁ። በጣም ብዙ ነገር አይቻለሁ። ይሄ ፈጻሙም አድራጊውም ኤግዛክትሊ ሙሉ በሙሉ ስለዚህ አንፈልግም እንሄዳለን ሄዱ ግን መጣም ቀረስ የተፈጠነ ያለ መንግስት ነው ያ እሱን አጥፎ ፌደራል መንግስት እንትና ወታደሮቹን ገድሉ። አሁን ደግሞ ጨራሽ ነው እንደዚያ ይዩ ያለሳሉ የዳንስ ጨዋታ ነው ምናምን እና ጨዋታ ሆነ ይቀጥሉ ታነቀ ማልቀስ አለ ማልቀስ እኛ ከባይ ኢትዮጵያ እና 27 ዓመት ሙሉ ተቀይመን 27 ዓመት ሙሉ ተቀይሞ ባለየዎች ምን ሆኖ 27 ዓመት ጀምሮ አንድ ትግሬ አትቀመጥ አዲስ አበባ ላይ ሆነ ሌላ እንደዚህ ይባ ቆንጆ ነጥብ ህዝብና ህዋ የተለያዩ ናቸው ተባለ። ግን አሁን እነሱ ደግሞ አንድ ነን ካሉ ደግሞ ቆንጆ በጣም ጥሩ ዶንት ኬር